የህንድ ጠንቋይ መንፈስ ከህንድ ሀገር የተጠነቆለ መንፈስ እሳት አዘዝኩኛው መሬቱ እሳት ሆነበት ከህንድ ሀገር እየበረርኩ መጣው ይላል ከህንድ ሀገር ነው የተላከው ይላል ጓደኞች አሉኝ ይላል ተጠራርተን ነው ምን ሰራው ይላል ልብስ እሳት ሆነበት ፋየር አሳይኝ እስቲ ራስህን እስቲ ልቀቀው ያሳየኝ ኦኬ ሌላስ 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 ኦኬ ምን አርጋታል እሷን ውስጥ ገባችሁ ሰውን ነገር አለ ሁሉ ጊዜ ኦኬ የቱ ጋር ነው የተቀመጥከው ሁሉ ሁሉ ከዚህ እስከዚህ ከላይ እስከታች ህንድም ራሱ ህንዱ ራሱ ኦኬ ህንድ ነው ወረበለ ማነው ስምሽ ፍሪዊኒ ጺሙ ረጅም ይሆነ ላይ ላይ ጥምጣም ያረገ ህንድም የሚመስል ሰው አያለው ላይሽ ላይ እሱ መጥቶ ገደለሽ እሱ ነው በእንግላንድ መጣ በእንግላንድ ትንሽ ነው እንግሊዝ ሀገር ከዛን አንደር ኤጅ ነው በቃ እንደ ጥንቆላ ሲናገር ጀመረ ማለት ነው እሱ ነገረሽ ይሄ ከ10 አመት በፊት ወደ አንቺ መጣ እሺ ምን አለ መጀመሪያ ሌላ ሁለት ጊዜ ነው የመጣ እሺ መጀመሪያ የፓኪስታን ድረስ አርጎ መጣ እንደ ጥንቆላ ሲናገር ጀመረ ማለት ነው እሱ ነገረሽ ሊትሞች አለሽ እንደዚህ ሆኛለሽ አሁን እንደዚህ ምስት ብር ስጥኝ ምናምን አለ የለኝም ስልክ ስጥኝ የለኝም ከዛ የሱ ስልክ ጽፎ ጠረጴዛ ላይ አስቀምጠ ሄደ አስቀምጠው ይሄን በቃ አይኔ ከዛ በቃ ያየ እንደዛ አይኔን ያየ ጻፈ ከዛ ቁጥሩ ምን አረክሽው አንቺ አታውቅን በቃ ወርሴ ላይ እሱ ስለነበረ ሳያቆ በቃ የኔ ቢሄቨር ምናምን ተቀየረ ማለት ነው እዛው ጋር ባህሪ ምናምን ደነዘዝኩ ትንሽ አው ዝም ብዬ ከተትኩት ወርሳ ላይ በቃ እሺ የዚህ ሪንግ ምናምን ነበር ተበጠሰ ሪንጉ የምን ሪንግ ነው ቀለበቱ የሲስተር ጊፍት ነበር ስብር አለ ስብር አለ በቃ ተበጠሰ ሌላ ቲቪ ነበር ትልቅ ቲቪ አልጋ ላይ ነበር አልነካሁት ይነዝ ላይ ነበርኩ ቲቪ ዘሎ እዚህ ላይ ተሰበረ ማለት ቲቪው ራሱ ዘለለ ራሱ ዘለለ ጃ ምን አላረኩ አይ ነገር ይዳና አለ አዎ ምታታ አዎ ሜና አላቀሰልከኝ ኖ ኖ ኖ አ ደሞን ጠጣ ፕሮፌሰር ፈልጋኝ የህንድ ጠንቋይ መንፈስ ከህንድ ሀገር የተጠነቆለ መንፈስ እሳት አዘዝኩኛው መሬቱ እሳት ሆነበት ከህንድ ሀገር እየበረርኩ መጣው ይላል ከህንድ ሀገር ነው የተላከው ይላል ጓደኞች አሉኝ ይላል ተጠራርተን ነው ምን ሰራው ይላል ልብስ እሳት ሆነበት ፋየር ፋየር ሂር አሳየኝ እስቲ ራስህን እስቲ ልቀቀው ያሳየኝ ኦኬ ሌላስ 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 አሃ ምረሱ ፓኪስታን እንድን ነው ፓኪስታን አሃ እንዳለ ፓኪስታን አለ ህንድና ፓኪስታን አሃ የራስ የህንድ ነው ያ ያ የማ የማ የራስ የህንድ የራስ ኦኬ ምን አርጋታል እሷን ውስጥ ገባ ውስጥ ገባችሁ ለሰው ይናገራል ሁሉ ጊዜ ለሰው ይናገራል ምን ደም ታረጋው ምታረጋው ምታረጋው እሷ ትንፋስ እንፈልጋል አ ትንፋስ ትንፋሽ ትፈልጋለህ ኦኬ የቱ ጋር ነው የተቀመጥከው ቁጭ አልከው ምን አለ ሁሉ ሁሉ ከዚህ እስከዚህ ከላይ እስከታች የኔ ናት ኦኬ በምን እንደ ገባህባት ነው ያልኩህ ተጠርተን የመጣ አ ተጠርተን ከዛ ላይ ተጠርተን የመጣው በቻናል ያንተ ኦኬ ኦኬ ሁሉ የኔ ነው አሃ ፓኪስታን መሬጅ አረክ ኦኬ አው ህንድም ራሱ ህንዱ ራሱ ኦኬ ህንድ ነው በቃ ፓኪስታን ህንድ ነው በናዝሬቱ ጌታ በኢየሱስ ክርስቶስ ስም እዚህ ላይ ገብተናል ወረበለ ነጻ ተነሽ እቴ ዛባጋንዴሬ ቦክሊ ፕራጋ ደምነሽ እግዚአብሔር ይመስገን ጀቼ ነሽ ከየት ሀገር ነው የመጣሽው ከኢንግላንድ ከኢንግላንድ እንኳን ደስ አለሽ አሜን 100 ፕላስ ነጻ ቅባት ትፈልጊያለሽ እጄ ነኝ you are free ራካስቲ ሃሌሉያ እልልታ ጨብጨባ እስኪ ከመቀመጫ ተነሱና ለእግዚአብሔር ክብር ይሁን አሳዋሽ ይየዳኛ እሰው ሲረሳኝ አራሰብከኝ ድገመው እስቲ አሳዋሽ ይየዳኛ ሰው ሲረሳኝ አራሰብከኝ ስለዚህ
አስተዋሽ የኔ ዳኛ ሰው ሲረሳ አቤት አጨብጨባ አስተዋሽ የኔ ዳኛ ለጌታ ክብር እየሰጠች ነው እስቲ በሽሻ በሽ አስተዋሽ ተፈረኩ እኔ ናፍ ያሳረፈ ማን ነበር አለልተ ገራገብቶኝ ስንገዳታ ደረስክልኝ የኔ ጌታ እስቲ በጭብጨባ አስተዋሽ ኢየሱስ የተባረከ ይሁን አሜን ማን ነው ስምሽ ፍሪዊኒ you are the most welcome thank you እዚ the most welcome thank you አሜን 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 እንኳን ጌታ ረዳሽ አንቺ ብዙ የታሰሩና የተያዙትን ሰዎች ነፃ ያወጣሽ እየገላገልሽ አሜን በእሳት የምትገለጪ ሰው ነው የምትሆኚ አሜን በይ አባክሽ እግዚአብሔር በኃይል ቀብቶሻል አሜን አሜን በይ አሜን እግዚአብሔር አምላክ ስሙ ይባረክ የሚገርም ትዳር አያለው ከፊትሽ አሜን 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 አንድ ሁለት ሶስት አራት አምስት ልጆች እግዚአብሔር ይባርካታል አሜን አሜን እልልታ ለጌታ ልጅለሽም ልጅለሽም አምስት ልጆች እግዚአብሔር አምላክ በዚህ በእስልልታ ለጌታ የሚሰጥ ሰው አለ ወይስ ሰው የረሳኝ አስተዋስከኝ ካመቴ እቴ ፍሬዊኒ ፍሬዊኒ ጺሙ ረጅም ሆነ ላይው ላይ ጥምጣም ያረገ ህንድም ይመስል ሰው አያለው ላይሽ ላይ ከላይሽ ላይ ውልቅ ብሎ እሳት እየተቃጠለ ሲሮጥ አየው ከላይሽ ላይ ወጥቶ አሜን አሜን እሱ ታቀዋለሽ እሱ ነው የገደለኝ እሱ መጥቶ ገደለሽ እሱ ነው በእንግላንድ መጣው በእንግላንድ ትንሽ ነው ከዛን አንደር ኤጅ ነው ቦርካው ስንት አመት ይሆንሻል ያኔ ያ ቢፎር 10 years ago ከአስር አመት በፊት እንደው ህዝቡ ሁሉ እንዲገባው እንዲጠነቀቅ አንድ ነገር መናገር ትፈልጋለሁ አንቺ እንድትናገሪ ይሄ ከአስር አመት በፊት ወደ አንቺ መጣ ህንዱ ህንዱ ይሄ እንደዚህ ረጅም ነው እሺ ምን አለ ምን አለ ምን አለ መጥቶ መጀመሪያ ሌላ ሁለት ጊዜ ነው የመጣ እሺ መጀመሪያ የፓኪስታን ድረስ አርጎ መጣ ኦኬ እሺ በስፋልቱ ላይ ነው የነበረ እሺ እኔ ስራ ላይ የሄድኩት ምርት ላይ የሄድኩ አየሁት እሺ ከዛ ኢንተርኔት ካፌ ሲገባ አፍተር ዋን አወር ምናምን ፎሎ አረገኝ መሰለኝ እሺ አንቺ ተከትሎሽ መጣ ኦኬ ቆይቶ እንደዚያ ያየን ምናምን ከዛ አለ በቃ አንቺ ምንሽ ምናምን እንደዚህ ተሸገራለች ምን ትሞታለች ምናምን ምናምን እንደ ጥንቆላ ሲናገር ጀመረ ማለት ነው እሱ ነገረሽ ሊትሞቻለሽ እንደዚህ ሆኛለሽ ማውራት ጀመረ ምን አትተውቁም ከዛ በፊት አላውቀውም በቃ አይተሹም አታውቂም የዛን ቀን መጀመሪያ ቀን ነው እሺ ከዛስ ከዛ ምን ሲለው ያንቺ ጓደኛ ምናምን እንደዚህ ታረጋለሽ ማለት ነው ምናምን አለ ማለት ነው እንደ ትንቢት ይነግርሽ ጀመረ እሺ ከዛ በቃ ምንም አልመለስኩም ዝም ብዬ ወደ ስራዬ ሄድኩ እሺ ከዛ በቃ ሂ ፈለው ቱ ሚ ከኔ ተከተለሽ ተከተለ እንደዚህ በቃ አይኔ ምናምን ይያየ በቃ ዞር አንቺን አዎ ከዛ በኋላስ አምስት ብር ስጥኝ ምናምን አለ የለኝም ስልክ ስጥኝ የለኝም ስልክ ስጭኝ አለሽ አዎ ብር ስጭኝ አለሽ አልተጠማልሽ የለኝም አልኩ ከዛስ ከዛ የሱ ስልክ ጽፎ ጠረጴዛ ላይ አስቀምጦ ሄደ አንቺ አልተጠማልሽ መጀመሪያ እኔ በቃ ምንም አልስሙኝ ወገኖቼ እዩላችሁ እኔ አንድ ሰው ለምን እቺ ዓለም በክፋትና በጥንቆላ የተያዘች እጆቻችሁን አንሶ ካላወቃችሁት ወጋላችሁ በኢየሱስም የጠንቋዮችን ኃይል የሚመታ ቅባት ላይያችሁ ልጅ ውድቅ yes እሺ ባክሽ ንገሪኝ በጣም ትምርት ነው እሺ ከዛ አስቀምጠው ይሄን በቃ ይሄን ከዛን ሰውነት ስልኩን አስቀምጠው አራስ አስቀምጠው ጠረጴዛ ላይ ይሄን ወሰደ ደሞ ያንቺን አልሰጥም ስላልሽው እሱ አስቀምጦ ይሄደው እንግዲህ በቃ ያየ እንደዛ አይኔን ያየ ጽፎ ለዚህ በቃ ሁሉ ሰውነቴን ያየ ጽፎ እንትናጠው ከዛ ቁጥሩ ምን አረክሽው አንቺ አልታወቀኝ በቃ ወርሴ ላይ እሱ ስለነበረ ሳያቆ በቃ የነ ቢሄቨር ምናምን ተቀየረ ማለት ነው እዛው ጋር ባህሬ ምናምን ደነዘዝኩ ትንሽ አው ካናገረሽ በኋላ ነው ከነገረን ከዛ በፊትም ከነገረን በኋላ ልክ ማውራስ ጀመረ ቅይርግር አለ ከሄደ መቃ ስልኩን አመጣና አስቀመጠ እሺ ቦርሳዬ ስለስነው ነበር ዝም ብዬ ከተትኩት ቦርሳ ላይ በቃ እሺ ከሄድኩ ቤት ቤቱን ስናቀነቀ ጀመረ ማለት ነው ወደ ቤት ተመለሽ አዎ እኔ ቤቴን ሄደየ ከዛ በኋላ የራስሽ ቤት አዎ የራስሽ ቤት እሺ ምን ሆነ ቤት ሁሉን በቃ እንትኑ መጋረጃው ሲወርቅ ጀመረ የዚህ ሪንግ ምናምን ነበር ተበጠሰ እንዴ ቴሌቪዥን ነበር ሪንጉ የምን ሪንግ ነው ቀለበቱ የሲስተር ጊፍት ነበር ወርቅ ነው ብር ነው ወርቅ ነው እና ምን ሆነሱ በቃ ራስ ተበጠሰ ስብር አለ ስብር አለ በቃ ተበጠሰ እንግዲህ ያን ስልክ ካገኘሽ በኋላ አዎ ቤቱ ተነቃነቀ
ቤቱ ተነቃነቀ ቀለበቱ ጅሽ ላይ ተሰበረ ቀለበቱ ተሰበረ ሌላስ ሌላ ቲቪ ነበር ትልቅ ቲቪ አልጋ ላይ ነበር አልነኳት ይነዝ ላይ ነበርኩ ከቲቪ ዘሎ እዚ ላይ ተሰበረ ማለት ነው ቲቪው ራሱ ዘለለ ራሱ ዘለለ ጃምባ አርጎ ተመልከቱ ይሄ ዋናው ነው የመጣባት ጆቻችሁን አንሱ ዛሬ ይሄንን ህዝብ በኢየሱስ ደም ሸፍናለሁ አሜን እናንተ ሰምታችኋል ወይ በኢየሱስ ክርስቶስ ደም ተሸፍናችኋል የእግዚአብሔር ቅባት በላያችሁ ላይ ይምጣ የጠንቋይና የደጋሚን ኃይል የሚሰብር የእግዚአብሔር ቅባት በላያችሁ ላይ ይምጣ እሺ ከዛ በቃ ጓደኛዬ ጠራት ቲቪው ዘለለ እንደዚህ ብድግ ነው ያለው ወይስ ብድግ ነው ያለ እዚህ አልጋ ላይ ነበር ተኝቶ ነበር አልጋ ላይ እንደዚህ አጋድመሽ እሺ እኔ ነው ያረኩት እዚህ ላይ እንዳይወድቅ በትልቅ ስለሆነ ትልቅ ስለሆነ አስተኝተሽ ሆነ ስራ ሲሄድ እዚህ ላይ ያረኩት ሌላ ጊዜ ቀይራለሁ ምናምን ብዬ ማለት እያየሽው ነው እያየሁት ከዛ መጥቶ እንደዚህ ብሎ በቃ ሳይነካው ምናምን እዚህ ነው የነበርኩት ጃምብ አርጎ እንደዚህ ላይ ዘሎ ሜረሩ ተሰበረ ማለት ነው ይሄ መስታወቱ ተሰበረ እሺ ከዛ በቃ ናን ስቶፕ ክራይንግ መጣን እንባየን ያለማቋረጥ ማልቀስ ጀመርሽ ማልቀስ ጀመረ እሺ የማይስ ቮይስስ ምናምን ደሞ ሊሰማ ጀመርኩ ድምጽ እንግዲህ ያንን ስልክ አስቀምጦ ከሄደ በኋላ በቃ አምስት ብር ስጭኛለሽ አልሰጥም አልሽ በቃ አልሰጥም ቁጥሩን አስቀምጦ ቡርሳሽ ላይ ሄደ ራስ ነው ስልክ ሲጥን እኔ ሁሉ አልሰጥም ነው አልኩ ከዛ ሰዓት ጀምሮ መረበሽ ጀመርሽ አልወደድኩም መንፈሱ ማለት ምን ነው ይሄ ምናምን ያልኩ አለ እንባ ሁሉ መውጣት ጀመረ በቃ ቤት ሲመለስ እንደዚህ ሁሉን ሀፕን እሺ ከዛስ ከዛ በቃ ጓደኛዬ መጣ ቤት ወሰደችን ማለት የራሷ ቤት ወሰደችሽ አዎ መተኛት የለም ከዛ በቃ you have to bring 400 500 ያለ በቃ መተኛት የለም አሃ በጆሮሽ ላይ 500 አምጪ 400 አምጪ ሚል ድምጽ ሰማያለሽ አዎ ሰውየው ደግሞ እንደዚህ ብሎ እንደየደገመ ያለው ባይኔ እንደዚህ ብሎ ላንቺ እንደዚህ ታይሻል አዎ ባይኔ ይታያል አያችሁ አይደል 5 እንደዚህ ያረጋግ ጆቻችሁን አንሶ እናንተ ይወላችሁ እምትኖሩበት ዓለም እንዲያለ ዓለም እኔ እሷ እንድትናገር የፈለኩት እንድትማሩ ነው አንዳንዱ ደጋሚ የለም ይላል ምን ያረጋኛል እ ኦኬ የእግዚአብሔር ቅባትና ጥበቃ ከሌለ እንደዚህ ነው የምትሆነው ዛሬ እናገራለሁ በመላው ዓለም ያላችሁ ሰዎች እናገራለሁ እቺ ሴት የሆነ ህንድ እንደነገረቻችሁ ተገናኘች ከዛ በኋላ ለወጣት እስከዛሬ ታስራ ነበር ዛሬ ተፈታች በኢየሱስ ደም በኤርትራ በኢትዮጵያ በየትም ዓለም ያላችሁ የእግዚአብሔር እሳት ያገኛችኋል አሜን ትቀበላችሁ አሜን በኢየሱስም ተቀበሉ አሜን ከዛ ጓደኛሽ ይዛሽ ሄደች ከዛ በቃ ሞሮጥ ብቻ ቁጭ መበል የለም በቃ ሁሉን ነርቭ ነው ነርቭ ተነቀነ በቃ ማለት እንደ እብድ ሆንሽ ማለት ነው አዎ በቃ ሞሮጥ ብቻ በቃ ሩጥ ይለኝ መንገድ ለመንገድ አዎ ቶሎ ነይ በቃ you have to bring 400 500 እያለ ነው አሃ በአፍሽ ይናገራል እንዴ በአፌ ይናገራል በቃ 400 አምጪ 500 እያለ አዎ በቃ ቶሎ መንፈሱ ገባብሽ ማለት ነው እሺ የገባን አሁን ሳስተውሶ በስልኩ ማለት ነው በስልኩ ነው የገባው በዛ ቀን ሲረጅ ጀመ ከዛ ከዛ ምን አረክሽ አንቺ ከዛ ሲሮ ጀመርኩ ማለት ይሄ ሁሉ እንግዲህ እንግሊዝ ሀገር ነው እሺ ባሱ ላይ ምናምን ወስጄ የኔ ጓደኛ ከኔ ነበረች ማለት ነው ባሱ ስንወስ በዛ ወርደን ሰውየው ከተት ብሎ መጣ ማለት ነው እንዴ ስትሄዱ ራሱ እንደገና መጣ እሱ ላይ መጣ በቃ ሰከንድ ታይም ሲመጣ የህንድ እንትን አርጎ ነው የሚመጣ መጀመሪያ ግን የፓኪስታን አርጎ ነው የሚመጣ ስታይል አርጎ ነው የሚመጣ የመጀመሪያው የህንዱን ከዛ ሁለተኛ እንደዛ መጣ ሁለተኛ የህንድ ስታይል አገኘሽ አዎ ምን አረጋ ከዛ ከዛ በቃ መጣ ቻልኩሽ እኮ ያንቺ ጓደኛ መጥፎ ነገር አረገች ምናምን ይያለ ነው እሱ ሚለው ስሟ እልልታ ትባላለች እስዋናት መጥፎ ነገር ያረገች ባንቺ ላይ ይልሻል እሱ ነው የተናገረው እሺ ደሞ ያንቺ ጓደኛ ወስዳለች ምናምን ብሎ ተናገረ ማለት ነው እሺ ስለዚህ ይሄንን ብሎ በቃ ራስ ነው እንትን የሚያርገው ከበርሰው ምናምን አጥቶ ቻይን ትልቅ ቻይን ሰንሰለት ነው የነጥብ ምናምን ያለው ጥቁር ነው አውጥቶ እዚ ለምን ነው ምናምን ግን ፈዘዝኩ በቃ ሰጠን እዛ አስቀምጦ ራሱ እሺ ደሞ መልኩ ምናምን ምን ቀይረው ይነቀስ ነው የሚል ይመስልሻል መንፈስ ደሞ መጣ ስታዩ በቃ ቀስ ነው ለኔሱ እሺ ቀስኛው በቃ ስገድለት የሚል ስገድለት ይሻል እነ ሰገድኩት እንደዚህ ብዬ በቃ እየሰማችሁ ነው አጠገባችሁ ያለው ሰው እየሰማህ ነው ይበሉት መቀባት ያስፈልጋል በሉት እሺ ከዛ አስቀምጦ በቃ ገንዘብ ስጪ ያለ ነው መንፈስ ነው የሚናገር አሁን ገንዘብ ስጪ ምናምን ያለ ልክ ይሄን ሲቀመጥ ከቦርሳው ገንዘቡ ወጥቶ more than 300 ይላል ሆነ ወጦ ወሰደው ማለት ነው ብር ሰጣሽ ማለት በቃ ወሰደዋል ምንም አይታወቀኝም ነው በቃ ራስ ነው ኮማንድ ደማረገው ራስ ይናገራል ስገጅለ ሲል ምን አረክሽ አንቺ ግን
ስገልጅለት ስገጅለት ይልሻል። በቃ ይሄ ቀስ ነው ስገድለት እንትን አርገን በቃ እንደዚህ አረን ጎበስ አርገን እጁ ላይ ሰገድኩለት እዚህ ላይ እጁ ላይ ሰገድሽለት እዚህ አረኩ አዎ በቃ ደሞ ከዛ ምን አለ ብለስድ በልየው በይ ይሄ ብለስድ ነው ተባርኳል በይ ተባርኳል በይ አይ ቶልድ ሂም ዩ አር ብለስድ ሂ ወዝንት ብለስድ ባይ ቶልድ ሂም ብለስድ በቃ እንትኑ ይናገራል ሂ ኢዝ ብለስድ አንቺ ውስጥ ሆኖ መንፈሱ የተባረከ ነው የተባረከ ነው ይልሻል እንደዚህ ይላል እሺ ደሞ እንትኑ ደሞ ምን ነው ይሄ ስለው ይሄ እንትኑ ይሄ ቻይን ሚራክል ስኔክ ነው ትኔክ የታምራት እባብ ነው አለ ሚራክል ስኔክ ነው አለ አዎ የተባረከ የሰጠሽ ሰንሰለቱ ላይው ላይ እባብ አለው አዎ እባብ አለ ያለ ይሄ እባብ የተባረከ ነው ይላል በቃ እዚ ያስቀምጦ ገንዘቡን ወስዶ ምናምን ዊዝ ኢን 2 ሚኒት ጠፋ ማለት ነው እኔ ፖሊስ ከዛ ከወለስ ምናምን በየሳስብ ሁሉን ተዘጋ ሆስፒታል ፖሊስ ስቲ አፍሽ ተዘጋ ተዘጋ ከዛ ሄደሱ ሄደሱ በቃ ከዛ ግዜ ጀምሮ ምን ሆንሽ አንቺ ከዛ በቃ ሁሉን ተቀየረ ሁሉን ነገር በዚህ ድምጽ ሰማለው ራሴን ይናገራል ለሊለት ይመጣል እንደ ኤሌክትሪክ ሲቲ እንትን ያደርጋል ይጮሃል ቤቱ ሁሉ በቃ ስለዚህ ይሄን ፕሮግራም እንዴት አየሽ አንቺ ይሄንን ያየሁት አፍተር 3 4 ይርስ ነው ያየሁት በዩቲዩብ ወይስ በፌስቡክ በዩቲዩብ ነው ያየሁት ከዛ ዛ መሄድ አለብኝ አልሽ አዎ ከዛ ሲከታተል ሁሉን የሚሰማኝ ነገር ሱለ ያገኘሁት ማለት ነው ሚማሮን ስትሰሚ ያንቺ ነገር በቃ ተገናኝ ስለዚህ እዚህ ሄዳለሁ አልሽ አዎ 3 ይር ናን ስቶፕ ሰማሁት ማለት ነው እንኳን ደስ አለሽ አሜን ታንክ ዩ ጂሰስ ዩ አር ፍሪ ማን ነው ለጌታ ክብር ያለው ሰው እልልታ ያለው ሰው ጭብጨባ ያለው ሰው ዝማሬ የሚዘምር ሰው ለነገስታት ንጉስ ለጌቶች ጌታ ጆቹን አንስቶ ለእግዚአብሔር ክብር እልልታ የሚያመጣ ሰው አለ ወይ እዚ ቀልድ ይመስልሃል አንተ ኤው ኢየሱስ የናዝሬቱ በሚያስደንቅ ኃይልና ክብር የትኛውም የምድር ዋና ነኝ የሚል የጥንቆላ መንፈስ ሰብሮ ይጥላል አሜን ያንቺ አምላክ እንደዚህ ነው ያንተ አምላክ እንደዚህ ነው አሜን ለምን እልልታ ጭብጨባ እንዳላሰማችሁ አልገባኝም እስቲ እልልታ ጭብጨባ ኦ እቴ እንኳን ደስ አለሽ አሜን ትሪት አረግሻለሁ አሜን አገልጋዮች ያገኙሻል እኔም አገኝሻለሁ ከዛሬ ጀምሮ አንቺ አሜን በቃ ከዚች ቤተክርስቲያን እዛ እንግሊዞኝ ነው ሆለሽ እዛ ይወልሽ ይሄንን መንፈስ ሰውየውን ካገኘሽ እንደው ጸጉሩን ይዘሽ ነው የምትመጪ አሜን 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 ባ አሜን እስኪ አሜን በይ አሜን ደስ ብሏችኋል እስኪ ልልታ ለጌታ አምጣዋት አይደል አስተባሽ እኔ ዳኛ ሰው ሲረሳ አሰብከኛ አስተባሽ እኔ ዳኛ ሰው ሲረሳ አቤት አሰብከኛ አስተባሽ እኔ ዳኛ ሰው ሲረሳ ኢየሱስ ይባረክ ፍቱላት እግዚአብሔር አምላክ ደርሶልሻል አንድ መልእክት ደሞ ፕሮፌቴ ምን አለ ደሞ መንፈሱ በኢትዮጵያ ስፔሻሊ የንቱኑ እኛ ህንድና ፓኪስታን የገይ መንፈስ ያገባኝ እናነን ያስገባነው እኛ ነን አዎ ያስገባነው እኛ ነን የገይ መንፈስ እሺ እንዳትነግር ብሎ ያስጠንቀናል so many time ማለት ነው ይሄንን ላስተካክል አሃ የገይ መንፈስ አዎ አስገብተና አሳየኛል ሁሉ አዎ እንዴት እንደገባ ምናምን በአዲስ አበባ ማህል እንደዚህ እንደገባ ምናምን ኦኬ አዲስ አበባም እንዴት እንደገባ ያሳይሻል አዎ ህንድና ፓኪስታን ሆኖ ህንድና ፓኪስታን ከዛ እኛ ነን ያስገባነው አለ መንፈሱ አዎ በኢትዮጵያ ወረወረናል ወአዲስ አበባ ነህ እንዳትነግር ያለ አዎ እንዳትነግር ይለኛል ለዚህ በቃ ነገርሽ ነው ይሄ ለሁሉ መጸለይ ማለት ነገርሽ ነው በቃ እቻቻቹ ራስ ሰበርኩ ባሉስቲ ሰበርኩ ኢየሱስን የሚወደው አለ እዚህ ውስጥ ኢየሱስ የሚወደው አለ እዚህ ውስጥ ኢየሱስ ተነሱና ሰበርኩ ባሉ ሰበርን በቃ አንቺ ሚስተር ገላጭ ነሽ እግዚአብሔር ሰዓት አለብሽ ጌታን አመስግኚ ደስ ይያለሽ እጂ ለጌታ ክብርና ለልታ ስጦስቲ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።